በያላችሁበት ሰላም ለእናንተ ይሁን ውድ አሃዱ ተመልካች ቤተሰቦቻችን ከጅስልኮት ጋር ምን ያህል ቆርኝታሉት የአብዛኞቻችን የእጅ መዳፍ ላይ የምናገኛቸው የስማርት ስልኮች የሰው ልጅ የዕለት ተዕለት ኑሮ ለማቅለል የላቀ ጠቀሜታ እንዳላቸው የሚካድ ነገር አይደለም ታዲያ እነዚህ ከ8 ቢሊዮን የዓለማችን ህዝብ መካከል 6 ቢሊዮን ያክሉ የዚህ ዘመን አመጣሽ ቴክኖሎጂ ጠቃሚ እንደሚሆኑ የሚገምተው የስማርት ስልኮች አሰራራቸው በራሱ በተለየ መልኩ የሰው ልጅ ሱስ ውስጥ እንዲከቱት ተደርገው ነው የተፈበረኩት ይላሉ በቴክኖሎጂው ዘርፍ ጥናት ያደረጉ ምሁራኖች ለዚህ በአይነቱ ለየት ላለው የሱስ አይነት የተጠቂ ቁጥር ከጊዜ ወደ ጊዜ እያደገ መምጣቱን ተከትሎ በዋነኛነት በዘርፉ የሚሰሩ ምሁራኖች እንደ ምክንያታዊነት የሚጠቅሱት የተለያዩ የማህበራዊ ትስስር ድረገጾች እንዲሁም በስልክ ላይ የሚጫኑ ጨዋታዎች ማለት ነው ወይም በተለምዶ ጌሞች የምንላቸው በዚሁ ስማርት ስልክ ውስጥ በቀላሉ መገኘታቸውን ተከትሎ ነው ታዲያ እነዚህ የስማርት ስልክ ሱሶች እንደ ሌሎች የሱስ አይነቶች የራሳቸው የሆነ ስያሜ ሲኖራቸው ምሁራኖቹ በዋነኛነት ከሚያነሱት ውስጥ ስልክ የሌለበትን ሁኔታ መፍራት በእንግሊዘኛው አጠራር ኖሞፎቢያ ይሉታል ሌላው ደግሞ ምሁራኖቹ በዋነኛነት የሚጠቅሱት ሬክስታፍሪኒያ ሲሆን ይህ ማለት ደግሞ ምንም አይነት መልእክት ሳይገባልን ነገር ግን የተላከልን እየመሰለን ስልካችንን በተደጋጋሚ የማየት ልምድ ይገኝበታል በአጠቃላይ ታዲያ የስማርት ስልክ ሱስ ተጠቂ የሆኑ ሰዎች ልክ እንደ መጠጥና አደንዛዥ እጾች ካሉ ሌሎች ሱሶች ጋር ተመሳሳይ ምልክቶች የሚታይባቸው ሲሆን ለጭንቀት ለድብርት እንዲሁም ችግሩ የከፋ ደረጃ ሊያደርስም ይችላል ይላሉ ምሁራኖች ታዲያ ባሳለፍነው ሳምንት የስማርት ስልክ ሱስ ጋር ተያይዞ የካናዳው ማክጊል ዩኒቨርሲቲ በስማርት ስልክ ሱስ የተጠመዱ 10 ሀገራትን ይፋ አድርጓል በጥናቱ መሰረት በአንደኛነት ደረጃ የተቀመጠችው በህዝብ ብዛቷ ከሀገራችን አፍሪካ ጋር የምትገዳደረውና ከአሜሪካ ቀጥሎ በኢኮኖሚ ሀያሏ ሀገር የሆነችውን ቻይና ናት በመጀመሪያው ረድፍ የተቀመጠችው በሁለተኛ ደረጃ ላይ የተቀመጠችው ደግሞ በዓለም ላይ በነዳጅ ምርቷ የምትታወቀውና 28 ሚሊዮን የሚጠጋ ህዝብ ያላትን የአረቡ አገራት ቁንጮ የሆነችውን ሳውዲ አረቢያን ነው ጥናቱ በሁለተኛ ደረጃ ያስቀመጣት በሶስተኛ ደረጃ ደግሞ የደቡብ እስያዊቷ ሀገር የሆነችውና 33 ሚሊዮን ህዝብ የሚኖርባት ማሌዥያ የሶስተኝነት ደረጃን ስትይዝ ከቻይናና ከህንድ ቀጥሎ በከፍተኛ ደረጃ ኢኮኖሚዋ እያደገ የመጣው የእግር ኳስ ጥበበኞች መፍለቂያ የሆነችው የደቡብ አሜሪካ ሀያሏ ሀገር ብራዚል አራተኛ ደረጃ በመያዝ ህዝቦቿ በከፍተኛ ደረጃ የስማርት ስልክ ሱስ ተጠቂ ናቸው ተብላለች። አምስተኛ ከዚሁ ከስማርት ስልክ ጋር ተያይዞ በዓለም ላይ ብዙ ተጠቃሚ ያለው የሳምሰንግ ካምፓኒ የሚገኝባትና 51 ሚሊዮን ህዝብ የሚኖርባት ደቡብ ኮሪያ ስትሆን ኢራን፣ ካናዳ፣ ቱርክ፣ ግብጽ፣ ኔፓል ደግሞ በተከታታይነት ከስድስተኛ እስከ 10ኛ ደረጃ ይዘዋል። እርሶስ ከስልኮ ጋር ምን ያህል ሱስ አለብዎት?